ሰላም ሰላም፣ ምን አዲሶች ነን? ኢትዮጵያ በግድቡ ዙሪያ ለማመን የሚከብድ ስራ ሰርታለች እየተባለ ይገኛል። ኢትዮጵያ ውስጥ ለውስጥ ሱዳንን በማሳመን በግብጽ ላይ በዓለም ትልቁን ቁማር እንደተጫወተች እየወጡ ያሉ መረጃዎች አረጋግጠዋል። ሱዳን ግብጽን ጉድ ሰርታታለች። አይደለም ኢትዮጵያ የምትገድበውን እኔም ግድቤን ቀደም ብዬ ሞላለሁ ስትል የግብጽን ቅስም አንከትክታዋለች። ያ ሁሉ የጦር ልምምድና ፉከራ የውሸት እንደነበርም ሱዳን አረጋግጣለች። ከዚህ በኋላ ኢትዮጵያን የሚያስቆማት ኃይል ምድር ላይ እንደሌለ ተረጋግጧል። ግብጽ 150 ሚሊዮን ህዝቤ በውሃ ጥም ሊያልቅ ነው በማለት የድረሱልኝ ውታ እየጮኸች ትገኛለች። ግብጽ ታይቶ የማይታወቅ ሽንፈት ተከናንባለች። ይህ ነገር እንዴት ሊፈጠር ቻለ? ሱዳን ግብጽን ለምን ካደች? ኢትዮጵያ የፈጸመችው ገድል ምንድን ነው? ሰላዮችና ጋዜጠኞች ያጋለጡትን መረጃ የሀገርን ደህንነት በማይጎዳ መልኩ ለእናንተ ይደርስ ዘንድ እንዲያዘጋጀ ነው። ኢትዮጵያና ሱዳን በግብጽ ላይ እየቆመሩ እንደሆነ የአሜሪካዊ የስለላ ድርጅት ቲንክ ታንክ አረጋግጫለሁ አለ። እስከ ቅርብ ጊዜ ድረስ ሱዳን በህዳሴው ግድብ ዙሪያ ከኢትዮጵያ ጎን የነበረች ቢሆንም ከአንድ ዓመት በፊት ጀምራ በግልጽ ከግብጽ ጎን መቆሟን ተናግራለች። ይህን አቋም ከመያዟ በፊት የሱዳንና የኢትዮጵያ መሪዎች ካርቱምና አዲስ አበባ እየተመላለሱ በተደጋጋሚ መክረዋል። ይህ የሁለቱ ሀገሮች ምክር ምን እንደሆነ እስካሁን በግልጽ የወጣ ነገር ባይኖርም ባለፉት ሁለት ዓመታት በተለይ ከሰሞኑ የተፈጠሩ ነገሮችን ላስተዋለ ሁለቱ ሀገር ግብጽ ላይ እንደቆመሩ ያረጋግጣል። ግብጽ በዚህ ቁማር 100% ተዘርራለች። ሱዳን ካደችኝ በማለት በሚዲያዎቿ ዘመቻ ከፍታባታለች። በመጀመሪያ ሱዳን የህዳሴው ግድብ መሞላትን ትፈልገዋለች። ግድቡ የሚሞላ ከሆነ የግብጽ የቀጠናው ኃያልነቷ ይፈጸማል። ስለዚህ የግብጽ ተጽዕኖ ከቀነሰ እሷም እንደ ኢትዮጵያ ግድቦችን መስራት ያስችላታል። ይህን የሱዳን ሀሳብ በቅርቡ የሱዳኑ መስኖ ሚኒስትር ያሲር አባስ በሰጡት መግለጫ አረጋግጠዋል። ግድቡ እኛ ሱዳኖችን እንደሚጠቅም እናውቃለን። ግንባታው በኢትዮጵያ በራሷ መሬትና ገንዘብ ማካሄዷን መብቷ ነው ብለን የደገፍነው እኛ ነን በማለት ኢትዮጵያና ሱዳን በግብጽ ላይ እየቆመሩ መሆኑን የሚያሳይ መረጃ አውጥተዋል። ይህ ብቻ አይደለም። ኢትዮጵያ የግድቡን ሁለተኛ ዙር ከመሙላቷ በፊት ጀባል አውሊያ ማጠራቀሚያ 600 ሚሊዮን ኪዩቢክ ሜትር ውሃ ማጠራቀም እንጀምራለን ሲሉ የግብጽን ሐሞት አቅጥነውታል። በአሁኑ ሰዓት ግብጽ በከፍተኛ ድንጋጤ ውስጥ በመንቀጥቀጥ ላይ ትገኛለች። በቅርቡ ሚኒስትሩ የቶክቶ አልጀዚራ አዘጋጅ ጋዜጠኛ ከመሐመድ ቫል ጋር ባደረጉ ቆይታ ላይ አስረግጬ የምነግርህ ነገር ቢኖር ከኢትዮጵያ ጋር ጦርነት ብሎ ነገር አይኖርም በማለት ከግብጽ ጋር የሚያደርጉት የውጊያ ዝግጅት ሁሉ የቁማሩ አካል እንደሆነ አረጋግጠዋል። ይህን ጉዳይ የውጭ ጉዳይ ሚኒስትሯ መሪም አልሰዴቅ ከኢትዮጵያ ጋር ጦርነት እንገባለን ብላችሁ አታስቡ፣ ይህም መቼም አናደርገውም ሲሉ ደግመውታል። ነገር ግን ግብጽ ኢትዮጵያን በሱዳን በኩል ለመውጋት ዝግጅቴን ጨርሻለሁ ስትል ነበር። ሱዳን በአሁኑ ጊዜ እኛ ከኢትዮጵያ ጋር የምናደርገው ጦርነት የለም በማለት ግብጾችን ሸምጥጠዋቸዋል። ሱዳን ድርድሩን በማጓተት ከመሃል ኢትዮጵያ ውሃውን እንድትሞላ ጊዜ እያመቻቹላት እንደሚገኙ ዓለም አቀፍ የስለላ ተቋሞች ይገልጻሉ። ሱዳን ኢትዮጵያ ያቀረበችውን በሁለተኛው ውሃ ሙሌት ላይ ያተኮረ የሁለትዮሽ ስምምነት ለመቀበል እያጤነችው እንደሆነና ይህ ደግሞ ግብጽን እያሳሰባት መሆኑን ማዳ መስር የተባለው የግብጽ ጋዜጣ በቅርቡ ዘግቧል። ኢትዮጵያና ሱዳን አብረው እየሰሩ እንደሆነ ጠቅላይ ሚኒስትር ዶክተር አብይ በቅርቡ ፓርላማ ላይ ባደረጉት ንግግር ጠቆም አድርገውት ነበር። የሱዳንና ኢትዮጵያ ህዝብ አንድ ነው፣ መቼም በተቃራኒ ቆመው ጦርነት ውስጥ ሊገቡ አይችሉም ነበር ያሉት። ግድቡ ከኢትዮጵያም በላይ ሱዳን ለራሷ ከፍተኛ ጥቅም እንደሚሰጣት ጠንቅቃ ታውቃለች። በቅርቡ የውሃና ኢንጂነር ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በግድቡ ኢትዮጵያ 1 ዶላር ብታገኝ ሱዳን 3 ዶላር ታገኛለች ሲሉ ተናግረዋል። ይህ ማለት ግድቡ ለሱዳን እንጀሯም ሰላሟም ደህንነቷም ነው። ይህን ሀሳብ የዓለም አቀፉ የውሃ ህግና ፖሊሲ ባለሙያ የሆኑት ሱዳናዊ ዶክተር ሳልማን መሐመድ እንዲህ በማለት ገልጸውታል። በአባይ ወንዝ ምክንያት በተደጋጋሚ በሚከሰት የጎርፍ አደጋ እኛ ሱዳናውያን ብዙ ህይወትና ንብረት አጥተናል። ግብጽን ስንመለከት ግን ምንም ችግር አልገጠማቸውም። ምክንያቱም የጎርፉን ውሃ ወደ ትልቁ አስዋን ግድብ ስለሚያስገቡት ነው። እኛም እንደዚህ አይነት ግድብ ቢኖረን አንጎዳም ነበር። የኢትዮጵያ ግድብ ቢጠናቀቅ ኑሮ ከእንደዚህ አይነት አደጋ ያድነን ነበር ብለዋል። የእኛ ግድቦች በጣም ትናንሽ ናቸው ያሉት ዶክተር ሳልማን ግብጽ የጎርፍ ውሃውን በአስዋን ግድብ አጠራቅማ በበረሃ ላይ እያካሄደችው ላለው የግብርና ስራ ውሃውን ትጠቀማለች። የሱዳን ገበሬዎች እርሻ የሚያከናውኑት ጥቅምትና ህዳር ወራት ላይ ብቻ ነው። የአባይ ወንዝ ውሃ ፍሰት ላይ ቁጥጥር ማድረግ ከተቻለ ግን የሱዳን ገበሬዎች በአመት 3 ጊዜ ማምረት ይችላሉ ብለዋል። ታዲያ ሱዳን ለምን ብላ ግድቡን ትቃወማለች? ውስጥ ለውስጥ ከኢትዮጵያ ጋር ስራውን የፈጸመችው ሱዳን አሁን በግልጽ ግድቡ የኔም ነው በማለት ላይ ትገኛለች። የሱዳን ህዝብ ሙሉ ለሙሉ በሚባል ደረጃ የግድቡ ደጋፊ ነው። ሱዳኖች ስለ ግድቡ ያላቸው አቋም ምን እንደሆነ ሲጠየቁ ግድቡን የአፍሪካ ኩራት፣ የሱዳን የደህንነት ደጀን አድርገው እንደሚቆጥሩት ተናግረዋል። ባለፈው ወር አልሲሲ ካርቱም በመጣ ጊዜ አልሲሲ ነጭ ውሻ በማለት ከተማዋን በተቃውሞ እንደናጧት ይታወቃል። ይህ የህዝብ ፍላጎት ሱዳን ከልቧ ከግብጽ ጋር እንዳልሆነች ማረጋገጫ ነው። ሱዳን ውስጥ ለውስጥ ከኢትዮጵያ ጋር በመሆን በግብጽ ላይ ቁማር እየተጫወተች እንደሆነ ማረጋገጫ ከሰጡት መካከል በሱዳናዊት ጋዜጠኛ ካርጅ ረጀብ የተለቀቀው መረጃ ነው። ኢትዮጵያ የሱዳን እህት ሀገር ናት። ሱዳን በእርሷ ላይ ተንኮል አትሰራም።
ኢትዮጵያ የድንበሩን ውዝግብ ራሳችን ሸምግለን እንፍታው እያለች አሁንም ድረስ እየተጣራች ነው። ግብጽ በሃላይ ውስጥ የሚኖሩ ሱዳናውያንን ባህልና ወግ አለባበስ እያስቀየረች በግድ ግብጻውያን ነን እያስባለች ነው። ኢትዮጵያ ግን ካርቱም ድረስ ብትገባ የአንድም ሱዳኒ ቋንቋና ባህል አለባበስ አላስቀየረችም። ግብጽ ሱዳንን የምትጠጋው ለመስረቅ እንጂ ለመጥቀም አይደለም። ስለነሱ ተንኮል ዘርዝሬ መናገር አይጠበቅብኝም። ከግብጽ ጋር የምንወራረረው ሂሳብ አለ። ሱዳንና ኢትዮጵያ ሲጣሉ ግብጽ ከሱዳን ጎን ነኝ የምትለው ጥቅሟን ለማስከበር እንጂ ለሱዳን አዝና አይደለም። አዛኝ ብትሆንማ ለደቡብ ሱዳን አማጺዎች መሳሪያ አስታጥቃ ከሱዳን እንድትገነጠል አታደርግም ነበር በማለት ሱዳናዊት ጋዜጠኛ ካርጅ ረጀብ የሱዳን ጠላት ግብጽ እንጂ ኢትዮጵያ እንዳልሆነች በአደባባይ አረጋግጣለች። ሱዳን ከኢትዮጵያ ጋር በመወገን ከምታገኘው ጥቅም ባሻገር ዘላለማዋን ስታቆረቁዛት የኖረችውን ግብጽ ለበቀል እየተጠቀመችበት እንደምትገኝ ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር በተደጋጋሚ ምስጢራዊ በሆነ መንገድ በስልክና በአካል መገናኘታቸው ተረጋግጧል። የአሜሪካ የስለላ ድርጅት ቲንክታንክ ቡድን ለረጅም ጊዜ በዚህ ጉዳይ ጥናትና ምርምር ሲያደርግ ቆይቶ ይፋ ባደረገው መረጃ ግብጽ ግድቡን ለማስቆም ምንም አይነት ወታደራዊ አማራጭ የላትም፣ ልታስቆመውም አቅሙ የላትም በማለት ቁማሩን እንደተበላች አረጋግጦላታል። ግብጽ በአሁኑ ሰዓት የምትይዘው የምትጨብጠው አታ ዓለም ይድረስልኝ በማለት ውዑቷን እያሰማች ትገኛለች። ከሱዳን ጋር በመሆን ቀጠናውን የደመሬት አደርገዋለሁ ስትል የነበረችው ግብጽ ኢትዮጵያና ሱዳን ቁማር እንደተጫወቱባት ሲገባት በኢትዮጵያና ሱዳን ምክንያት 150 ሚሊዮን ሕዝቤ በውሃ ጥም ሊያልቅ ነው በማለት በመላው ዓለም ድረሱልኝ እያለች ትገኛለች። የግብጽ ኢሚግሬሽን ሚኒስተር ባወጣው አስቸኳይ መረጃ መላው ግብጽ ባለበት ሀገር በሚማርበት ዩኒቨርሲቲና በሚሰራበት ተቋም ውስጥ ከዛሬ ጀምሮ ኢትዮጵያ የናይልን ወንዝ ዘግታ በውሃ ጥም ልትጨርሰን ነው እያላችሁ ጩሁ ሲል ጥሪ አቅርበዋል። ይህን ዓለም አቀፋዊ ጥሪ በማስመልከት የቀድሞ የግብጽ ምክትል ፕሬዚዳንት የነበሩት መሐመድ አልባራዲ የዓለም አቀፍ ማህበረሰብን ማሳመን ራሳችንን እንደማሳመን ቀላል አይሆንም በማለት የተጀመረው ነገር ውጤት እንደማያመጣ ተናግረዋል። አንድ ክራይሲስ ግሩፕ የተባለ ተቋም ምዕራባውያን አገሮች ግብጽ በግድቡ ላይ ምንም አይነት ጥቃት እንዳትሞክር በከባዱ እንዳስጠነቀቋት ሾልኮ የወጣው መረጃ ደርሶኛል ሲል ይፋ አድርጓል። ዓለም በሙሉ በግብጽ ፊቱን አዙሮባታል። የተለያዩ ሀገራትም በተለያየ ወቅት ለኢትዮጵያ ድጋፋቸውን እየሰጡ ይገኛሉ። በአሁኑ ወቅት መላው ጥቁር አፍሪካዊ ከኢትዮጵያ ጎን መቆሙን በማህበራዊ ሚዲያዎች እያረጋገጠ ይገኛል። ዩጋንዲያን ፕሬዚዳንት ዩዌሪ ካጉታ ሙሴቬኒ ስለ ግድቡ እንዲህ ብለዋል። በወንዛችን ስንፈልግ የኃይል ማመንጫ፣ ስንፈልግ ደግሞ ለመስኖ ለመጠቀም የማንም ፍቃድ አያሻንም። የኢትዮጵያ መንቃት መላው አፍሪካን ያነቃል። ኢትዮጵያ ስትነቃ አፍሪካ ትነቃለች ሲሉ ለኢትዮጵያ ትልቅ ብርታት ሰጥተዋል። ቻይናም ይህን ደግመዋለች። ግድቡ የኢትዮጵያ ሕዝቦች ከሚበሉ ቀንሰው የገነቡት እንጂ ጣልቃ እየገቡ ነገር በሚፈተፍተው ሀገር እርዳታና ድጋፍ የተገነባ አይደለም። ኢትዮጵያ ሁለተኛ ዙር የውሃ ሙሌት እንዳታደርግ የሚያግዳት የትኛውም ዓለም አቀፍ ሕግ የለም። ኢትዮጵያ በአባይ ላይ የምትገነባው ግድብ ከግብጽ ጋር ብቻ በመግባባት ላይ የተመሰረተ ነው። ግድቡን የገነባቸው ኢትዮጵያ ህዝቦቿ ከሚበሉ ቀንሰው የገነቡት እንጂ በማንም እርዳታና ድጋፍ አይደለም በማለት የቻይናው ፕሬዚዳንት ዢ ጂንፒንግ አረጋግጠዋል። ኢትዮጵያ አንድነቷ ተጠብቆ የክብሯ ጫፍ ሳይነካ ለዘላለም ትኖራለች። ኢትዮጵያ ታሸንፋለች። ምን አዲሶች ነን። ሰናይ ጊዜ ተመኘን።